የታክስ ሂሳብ መዝገብ ሁሉንም የፋይናንስ ግብይቶች ማለትም የታክስ ከፋይ የንግድ ሥራ ሀብትና ዕዳ የዕለት ተዕለት ገቢና ወጪ የሚመዘገብበት መዝገብ ነው። በመሆኑም ሁሉንም የገንዘብ ልውውጦች በተገቢ መንገድ ለመያዝ የታክስ ሂሳብ መዝገብ መመሪያ ተዘጋጅቶ በሥራ ላይ ይገኛል። አሁን ላይ በሥራ ላይ የሚገኘው የታክስ ሂሳብ መዝገብ መመሪያም ቁጥር 152/2011 ነው። ይህ መመሪያም ባለፉት 4 ዓመታት በሥራ ላይ በቆየባቸው ጊዜያት በዘርፉ ባለሙያዎችም ሆነ የታክስ ሂሳብ መዝገብ ከሚይዙ ደንበኞች የተለያዩ ውስንነቶች እንዳሉበት ሲገለጽ ቆይቷል። ይህን መነሻ በማድረግም የገቢዎች ሚኒስቴር የታክስ ሂሳብ መዝገብ መመሪያውን ለማሻሻል ከተለያዩ ባለድርሻ አካላት ጋር ምክክር አድርጓል። እኛም የታክስ ሂሳብ መዝገብ መመሪያውን ማሻሻል ለምን አስፈለገ ብለን ጠይቀናል። ከደረስንበት የአስተሳሰብ ደረጃና የቢዝነሱ ዳይናሚዝም ጋር በሚሄድ መልኩ ነገሮችን በማየት ችግር ፈቺ ነገር ማስቀመጥና ለውሳኔ ሰጪው አካልም ለግብር ከፋዩም ግልጸኝነት ያለው ሊያሰራ የሚችል መመሪያ መሆን አለበት። ሁለቱንም እኩል ማየት ያለበት ስለሆነ ለዚህ ነው ማለት ነው። እነዚህ ነገሮች ነው ትኩረት የሚያደርገው። መመሪያ ዋናው መሻሻል ምክንያት እንደተባለው ቅርንጫፎች የኛ ማለት የገቢዎች ቅርንጫፎች ድሬዳዋን፣ አዲስ አበባን ጨምሮ ማለት ነው ወጥ የሆነ አሰራር የለም። እሱ በወጥነት እንዲሰራ ተፈልጎ ነው። ሌላው ደግሞ አንዳንድ ሰነዶች በአግባቡ መያዝ ስላለባቸው እነዛ ሰነዶች በምን መልኩ መያዝ ያለባቸው የሚለውን ለማየት ነው። በሶስተኛ ደረጃ እነዚህ እዛ ውስጥ ከዚህ በፊት ከነበረው መመሪያ ውስጥ የነበሩ አንዳንድ አንቀጾች በፍጹም ለስራ የማይመቹ አንዳንዴ ደግሞ ወጣ ያሉና ለግብር ከፋዩ ምቹ ያልሆኑ ስለነበር እነሱን በሚመች መንገድ ለማድረግ ነው። ከነዚህም ውስጥ በዋናነት የብድርን በተመለከተ ያለው አሰራር፣ እንደገና ደግሞ የውጭ ምንዛሬን በተመለከተ ያለው አሰራር። ማሻሻያዎቹ ያስፈልጉበት ዋና ምክንያት መድረኩ ላይ ውይይቱ ላይ እንዳየኸው በጣም ሰፋፊ የሆኑ እንትኖች ተነስቷል። ለምሳሌ የሂሳብ አያያዝ መመሪያ ማለት ለግብር ከፋውም ለግብር ሰብሳቢ መስሪያ ቤቱም የመጀመሪያው ቁልፍ የሆነ መመሪያ ነው። ለምሳሌ ግብር ከፋው መቼ ነው ሂሳቡን የሚይዘው? እንዴት ነው ሂሳቡን የሚይዘው? እንደምታውቀው ግብር ከፋዮች ደረጃ አላቸው። ደረጃ ሀመርሃ አለ፣ ደረጃ ለ አለ፣ ደረጃ ሀለቶሃ አለ። የሂሳብ አያያዛቸው ምን መሆን አለበት? ቀደም ሲል በነበረው ላይ የሂሳብ አያያዛቸው አንዱ ከሌላው ሙሉ በሙሉ እያለየና የመደበላለቅ ባህሪ የነበረበት ሁኔታ አለ። እሱን ማሻሻል አለብን። ውድቅ የሚደረጉ መረጃዎችና የሚያዙ መረጃዎች አሉ። እዛ ላይም ያሉ ክፍተቶች አሉ። ከብድር ጋር ተያይዞ ቅድም እንደሰማችሁት የሚነሱ ጉዳዮች አሉ። ሌሎችም በጣም ሰፊ የሆኑ ኢሹዎች ይነሳሉ። ስለዚህ እነዛ የሚነሱት ኢሹዎች ላይ መሰረት በማድረግ እንዴት አድርገን በምን አይነት መልኩ አሻሽለን የንግድ ስርዓቱን በሚያሳልጥ መልኩ እና መንግስትም ደግሞ ማግኘት ያለበትን ገቢ እንዲያገኝ እንዴት ማሻሻዎችን ማድረግ አለብን ከሚል ነው። አሁን ከጠቃቀስኳቸውና ሌሎችም በጥናት የተለዩ ማሻሻያ የሚያስፈልጉ ፖይንቶች ስላሉ የታክስ ሂሳብ መዝገብ መመሪያው ተሻሽሎ ወደ ስራ ከመግባቱ በፊት የገቢዎች ሚኒስቴር ከሚመለከታቸው ባለድርሻዎች ጋር ምክክር አድርጓል። ተሳታፊዎቹ በሰጡት አስተያየት ማሻሻያው አሁንም የሚነሱ ውስንነቶችን መመልከት እንዳለበት አሳስበዋል። እንግዲህ ያው ዋናው ታክስ ማሳደግ ነው፣ የግድ ነው ታክስ ማሳደግ። ኦፍኮርስ አንድ ሀገር የሚያድገው ያው ታክስ ሲኖር ነው። ያለ ታክስ የትም መደረስ አይቻልም። ግን ኢትዮጵያ ውስጥ ታክስ ለማደግ ያልተዳሰሱ ነገሮች አሉ። በጣም ከዚህ በፊትም በአንድ መድረክ ላይ ብዙ ነገር ተነጋግረናል። ይሄ ነገር የኢትዮጵያ ታክስ ወጥነት የለውም። እንኳን በአጠቃላይ በሀገሪቱ አይቅርና በታክስ አስከፋው በግብር አስከፋው ራሱ ወጥነት የለውም። እናንተ ራሳችሁ እኮ ከፋፍላችሁታል። ደረጃ ሀ ለሀመር ውሃ እየተባለ እንዲሁም ከዛም አልፎ በደረጃ ሀ ስር ላይ ከፍተኛ ግብር ከፋይ ምናምን እያለ ነው አይደለ ያለው፣ ተከፋፍሏል። ያ ነገር ከሌሎቹ አገሮች አንጻር ስናየው ትንሽ ግር ይላል። ምክንያቱም ሌላው አንጻር የትም ነግደው ትንሽም ሆነ ትልቅም ሆነ ነግደው አንጣው ይሄ ነው ታክሴ ብሎ ነው የደነገገው። እኛ አገር ግን ይሄ ነገር እኔ ቫት ነኝ እኔ ቲዮቲ ነኝ እኔ ምንድን ነኝ እያለ መሽለክለክ ሆነና ለእናንተም አስቸገረ፣ ለመንግስት አስቸገረው ማለት በአጠቃላይ ለእኛም ደግሞ ተቸገረ። ስንሰራ ታችም ወርደን እንሰራለን፣ ላይም ወተን እንሰራለን።
ክፍተቱ በዛብንና at the end of the year ወደ ኦዲት ሲገባ እንደዚህ አይነት ሜስ ውስጥ ይፈጠራል። እኔ ከነዚህ ሁኔታዎች አሁን ከተናገሩት በሙሉ የተነሱት ስድስተኛ ነው። ስድስቱን ጋር የተነሳው ነጥብ ይሄ ነው። ስለዚህ ባለፈውም ውይይት ተደርጎ ይሄ ግባት ተሰጥቷል። አሁንም ቅድም እቴ ሶስተኛው ተናጋሪ እንደተናገረችው ማሻሻያ አልተደረገበት። እኔ ኦብጀክቲቭሊ ምተቸው ምንድነው አንድ መመሪያ ደንብ ዋቴቨር ሲወጣ አላማ አለው። አንድ ነገር ወይ ሊያቀላጥፍ ነው ወይ ሊከለክል ነው ወይ ሊቆጣጠር ነው። ይሄ አንድ ብድር ሰነድ ከያዘ መረጃ ካለው ውልና ማስረጃ መሄድና ለመሄዱ ምን ይከላከላል? ምን ያቀላጥፋል? ቅድም አይለ ያለው አለ 3 ወር 4 ወር የብድር ገንዘብ ለማግኘት ባንክ በምንሽከረከርበት ሀገር ውስጥ ሆነ ንግድ እንዴት ነው የሚከላጠፈው? ንግድ ካልተከላጠፈ መንግስት ገቢ እንዴት ነው የሚያገኘው የሚለው ማሰብ የሚጠይቅ ይመስለኛል። በተለያዩ መድረኮች ስለመመሪያ የተሰጡ አስተያየቶችን በመውሰድ ከዋና አዋጅ ጋር የማይጣረሱ ከሆነ በሚሻሻለው መመሪያ እንደሚካተት የገለጸው የገቢዎች ሚኒስቴር ግንዛቤ መፍጠር ስራ የሚያስፈልጋቸው ጉዳዮች ላይ ግንዛቤ መፍጠር ስራ እንደሚያከናውን ነው ያነሳው። መመሪያው ለረጅም ዓመታት ማገልገል እንዲችል በትኩረት መሰራቱን ያነሱት የሥራ ኃላፊዎቹ ነገር ግን በዓለም ላይ በሁሉም ዘርፎች በሚታየው ፈጣን ተለዋዋጭነት ምክንያት በአጭር ጊዜያትም ማሻሻል ያስፈልገው እንደሚችል አንስተዋል። ምን ያህሎቹ ግብአቶች ተወስዶ የመመሪያው አካል ይሆናሉ የሚለው ግን ቅድም ባልኩት መልኩ ነው። ግብአቶቹን እንሰበስባለን። ከነዛ ግብአቶች የትኛውን ትክክለኛ ግብአት አድርገን የመመሪያው አካል እናደርጋለን የሚለው ነገር የምናይበት መስፈርት አለ። መስፈርታችን የታክስ አስተዳደር አዋጅ አለ። የእያንዳንዱ የታክስ አይነት የየራሳቸው አዋጆች አላቸው። ይሄኛው መመሪያ ነው። ይሄም እናሻሽለው መመሪያ ከእናት አዋጆቻቸው ጋር የሚጣረዙ መሆን የለባቸው። መመዘኛችን ያ ነው። ስለዚህ አሁን ያገኘናቸውን ግብአቶች ወስደን ተመልሰን ቁጭ ብለን ከእያንዳንዱ የታክስ አይነት ዋናው አዋጅ ጋር የምስማሙ ናቸው ወይስ አይደሉም እነዚህ የተሰጡት ግብአቶች ብለን እናያቸዋለን። የተሰጡት ግብአቶች ከዋናው አዋጆች ጋር የማይጣረሱ እስከሆኑ ድረስ ዋናው ዓላማችን ለግብር ከፋው የንግድ ስራውን የማሳለጥ ስራ ስለሆነ ስራችን አንዱ እሱ ነው። ሁለተኛው ደግሞ ያለውን ስራ አጠብቆ መንግስት ማግኘት ያለበትን ታክስ በስርዓቱ ማግኘት ስላለበት እነዚህን ሁለቱን ባጣጣመ መልኩ እና ቅድም ባልኩ መመዘኛችን አዋጆቹን አድርገን መውሰድ ያለብንን ግብአቶቹን እንወስዳለን ማለት ነው። አንዳንዶቹ ደግሞ ከግንዛቤ የምነሱ አስተያየቶች አሉ። እነዛ ከግንዛቤ እጥረት የምነሱትን ደግሞ እናስረዳቸዋለን አሁን መድረክ ላይ ማለት ነው። ተሻጋሪ ሆነ በየጊዜው የሚቀያየር መመሪያ የሞኖ ከዚህ ክፍተት የመነጭ ከሆነ ይህን ታሳቢ ያደረገው ውይይት እያደረግን ነው። ዘላቅነት የተወሰነ ጊዜ ወደፊት ሊያስከድ የሚችል መመሪያ መሆን አለበት በሚል ሳቤ ነው ጊዜ እየሰጠን ውይይትም እያደረግን ያለን ነው። በጥንቃቄ ነው እያየን ያለን። በተቻለ አቅም ቶሎ እንዳይሻሻል ወይም ደግሞ ሰርቪሱ ረዘም ያለ ጊዜ እንዲቆይ ጥረት ይደረጋል። ነገር ግን እንደው በዚህ የሚቆም አይደለም። ምክንያቱም እኛ ሀገር ነው እንጂ የኢኮኖሚ ጉዳይ የታክስ ጉዳዮች በየጊዜው ታክስ ላይ የሚገጥማቸው ነው ግብር ላይ የሚገጥማቸው ነገሮች እየመዘገቡ በቀጣይ ዓመት አሻሽለውት ነው የሚያልፉ። እኛ ላይ አልተለመደም እና ገና ለገና ቶሎ አናሻሽልም እየተባለ ይህስ መመሪያ ነው እና አዋጅም ቢሆን ከኢኮኖሚው ጋር አጠው ካለው ከሀገሪቱ ፖሊሲ ጋር አብሮ የሚሄድ ነገር ቶሎ መሰራት አለበት። እንደውም ምናልባት ኦፍኮርስ አንድ ህግ ቶሎ ቶሎ መደረጉ የሰዎች የታክስ ከፋዩን ኮንፊደንስ ይሸረሽራል። ነገ ይቀየር ብሎ ያስባል። ሰስተነብል አይደለም ብሎ ያስባል። ብዙ ነገሮች ያስባል። እንደዚህ አይነት ዋና ግራንድ አዋጆችን በደንብ አገህ ቅድም አንተ እንዳልከው ረዘም ያለ ጊዜ እንዲቆዩ አገህ ትሰራለህ። እታች ያሉ እነዚህ መመሪያዎችን ማሳለጫ ስለሆኑ ማስፈጸሚያ ስለሆኑ ግን ብችል በደንብ አገህ አንተ እንዳልከው 4 ዓመት 5 ዓመት እንዲቆዩ ማድረግ። አዘርባይጃን ግን እንቅፋት የሚሆኑ ከሆነ በነጋታውም ቢሆን መቀየር ነው። 2011 ነው ይሄ መመሪያ ማሻሻያ የተደረገበት። አሁን 4 ዓመት አካባቢ ነው ያለንበት። የዓለም ሁኔታ በጣም ፈጣን የሆነ ዳይናሚዝም ያለበት ዓለም ውስጥ ነው ያለነው። በየጊዜው ቴክኖሎጂዎች ይቀየራሉ።
የንግድ ስርዓቱ ውስጥ አዳዲስ ወደ ንግድ ስርዓቱ የሚገቡ አሉ። ለምሳሌ አሁን ብንወስድ አሁን በኤሌክትሪክ ኤሌክትሮኒክ ትራንዛክሽን አለ በእኛም ውስጥ ገብቷል። ስለዚህ በዚህ አይነት በጣም ፈጣን የሆነ እንቅስቃሴ በጣም የሆነ ለውጥ ውስጥ ዓለም ውስጥ ባለንበት ጊዜ መመሪያዎች በየጊዜው እያሻሻልን መሄዱ ወደፊት ማይቀር ማለት ነው። ይሄን ደም ቆይቷል 4 አመት ማለት ነው። በአራት አመት ውስጥ በጣም ሰፊ የሆነ ለውጦች አሉ። አንዳንዴ በጣም ፈጣን የሆነ ለውጦች በሚኖርበት እና አዳዲስ ትራንዛክሽኖች ወደ ቢዝነሱ ወደ ታክስ አቱ በሚገቡበት ጊዜ ኢቭን 4 አመት ላይ ቆይ ይችላል። በሁለት አመት ጊዜ ውስጥም እንት ሊሉ ይችላል። ኦፍ ኮርስ እንዳልከው በተቻለ መጠን አርቀን በማሰብ በጣም ባጠረ ጊዜ ሁሉ የማሻሻያ ማድረግ አይመከረም እንዳልከው ማለት ነው። ትንሽ ሰፋ አድርገን ማሰቡ ተገቢ ነው። አሁንም ይሄ መመሪያ ከዛ አንፃር ነው ያየን ያለ ነው። ግን ደግሞ አሁን የግድ ማሻሻያ ስላስፈለገ ነው ያደረግን ያለ ነው። ወደፊትም አሁን ባልኩ ምክንያቶች ሌሎችም የታክስ ህጎች ቢሆኑ እያየን በየወቅቱ እያሻሻል መሄዳችን የማይቀር ነው የሚሆነው ማለት ነው። የተለያየ ጊዜና ሁኔታን ተጠብቆ የሚከሰቱ የንግድ ማጭበርበሮችንና የኮንትሮባንድ እንቅስቃሴን ለመከላከል ብሎም ለመቆጣጠር በጉምሩክ ኮሚሽን ጥናት ላይ ተመስርተው የሚቋቋሙ የመቆጣጠሪያ ጣቢያዎች ከሁሉ በላይ የማህበረሰቡን ደህንነት የሚጎዱ የተለያዩ ቀውሶች እንዳይገቡ መጠበቅና በዘርፉ ለሀገር መግባት ያለበትን ገቢ በብቃት መሰብሰብ አለማድርገው በውጤታማነት በመንቀሳቀስ ላይ ይገኛሉ። እኛም ለዛሬ በኦሮሚያ ክልል በምዕራብ አርሲ ዞን የሚገኘውን ያዳባ ጉምሩክ መቆጣጠሪያ ጣቢያ ኮንትሮባንድ መከላከል ስራና አገልግሎት አሰጣጡን ለመመልከት ወድድን። የአዳባ ከላና አካባቢው የኮንትሮባንድ እንቅስቃሴ አለ። በከላም ቀጥታ ሙሉ ሙሉ ባይመጡ ግራና ቀኞች አሉ መንገዶች። አሁን ለምሳሌ አንገቱ መንገድ የሚባል አለ። አንገቱ ሲኖ ድረስ ነው የሚንቀሳቀሰው። በተጨባጭም እዚህ ከመጣን አንዱ ለሲኖ ይዘናል፣ በዛ ደፈጣ ይዘን ማለት ነው። ስለዚህ እንቅስቃሴ አለ በአካባቢ። በዚህ መስመር እንቅስቃሴ በደንብ አለ። እዚህ መቋቋሙ ጥሩ ነው። ለምንድን ነው? በዚህ የሚንቀሳቀሱ ነገሮች ቡና አሉ፣ ከደወሎ ምናምን የሚመጡ ሺቲ አሉ፣ ሞባይል አሉ፣ ባትሪ ምናምን የሚመጣበት ሰዓት አሉ፣ ብዙ ነገር አለ። ህገወጥ ነገሮች ይህ ቦንዳ ሰልባጆች ምናምን ብዙ ጊዜ የሚያዙ እሱ እዚህ አካባቢ ቦንዳ እና ሼቲ ነው እያዛል። አሁን ለምሳሌ ቅርብ ጊዜ አንድ ሲኖ የተያዘው በአንጌቱ በኩል ከኮንትሮባንድ ውጭ ሌላ ማሾ ነበር። ማሾ ግን ግማሹ የታንዛኒያ ምርት ነው፣ ግማሹ የኢትዮጵያ ምርት ቀላቅሎ ነው። መረጃ እንደደረሰን ወዲያውኑ ሄዶ እንደፈጣይዘን ለአዳማ ምርት ገበያ አሰረክብን ነው የመጣ ነው። እና ኮንትሮባንዶች ብቻ ሳይሆን የእህል ምርቶችም ቀላቅሎ እንደሚሰሩ ያው ተጨባጭ መረጃ በደረሰ መሰረት እየተሰራ ነው ያለው። ግን በስፋት እዚህ አካባቢ ያለው ቦንዳ ነው፣ አሮጌ ልባሽ ጨርቅ፣ አዳዲስ አልባሳቶች አሉ፣ ሺቲ፣ ዘይት፣ ምግብ ነኮች ዘይት አሉ፣ ሞተር ሳይክሎች አሉ። ሌሎችም በተመሳሳይ ቡናም በህገወጥ መንገድ ይሰራሉ። አንጌቱ በተባለ ቦታ ሁለት ኦባማ ጥቆመ ደረሰ ምረት መሰረት አምጥተን እዚህ አስገብተናል። አሁን ቅርብ ጊዜ ወደ ኢሴክስ ወስደን እናስረክባለን ብለን እንጠብቃለን እንጂ በሰፊው አለ እንቅስቃሴ። ጣቢያው ይህንን መሰል ሰፊ የኮንትሮባንድ እንቅስቃሴ የሚታይበትን አካባቢ ለማጽዳትና ህገወጦችን ለመከላከል ብሎም ለማክሰም በቂ የሰው ኃይል በመመደብ 24 ሰዓት በስራ ላይ ነው።
ህገወጥ የተኛው አይነት ኮንትሮባንድ ዝውውር ሲመጣ ከዚህ አሁን ያለው አንጻር በመኪና ወጥተን ጥቆማ ምናምን ከመጣ ሩቅ ቦታ ሄደን በመኪና ይዘን የምንመጣበት ሁኔታ እንፈጥራለን። ይዘን ቤት ሲበራ ቢሆንም የተለያዩ አይነት መኪናን አባረን በበረራ ቢሆንም በኬላ ቢሆንም ይዘን ወደ መጋዘን እናስገባለን። ቦታው ስትራቴጂ ነው። መጀመሪያ ስጠና ስትራቴጂ ሆኗል። በእርግጥ እኛ ባጠናን ቁጥር ነጋዴም አይተኛም፣ እሱም ግራና ቀኝ መንገድ እያወጣን ያለው አሁን እኛ እዚህ በመቆማችን አሁን በአሳሳ በኩል ቀጥታ ይገባል። በጉጂ አድርጎ አሳሳ አድርጎ አዳማ የሚገቡበት አለ። እሱ ቀጣይ ጥናት የሚፈልግ ነገር ነው የሚሆነው። ግን በዚህ በኩል ግን ቀጥታ ስትራቴጂ ነው ብለን የምናምነው ከግንር ተነስቶ ነው። ከሶማሌ ክልል ይወጣል፣ ግንር ይገባል፣ በጋሰራ አድርጎ በመልዩ አድርጎ በየአቅጣጫው ይመጣና ሮቤ ይገባሉ። ሮቤ ሁኔታዎችን ካመቻቹ በኋላ አሁን ባልኳችሁ ቦታዎች በአንጌቱ አድርጎ ቀጥታ አንዳንዴ አዳባንም ሳይነካ ገዶላ ገብቶ የሚገባበት ሁኔታዎች አሉ። ስለዚህ እነዚህ እዚህ መሆኑ ስትራቴጂ ነው ብዬ ነው የማስበው። ቀጣይ ጥናት የሚያስፈልግ ነገሮች ቢኖሩ ለአሁኑ ግን ማናቆ ቦታ ነው ብለኛ የምንወስደው። እዚህ አካባቢ ላይ ብዙ የህገወጥ ንግዶች በጣም ብዙ ያሉበት አካባቢ ከመሆኑ አንጻር ኬላ ያለበት አካባቢ ወሳኝ ለዚሁ ወሳኝ የሆነ ቦታ ነው ቦታው ማለት ነው። ለምን ቢባል በዚህ በባሌ አካባቢ በባሌ ዙሪያ ላይ ብዙ ኮንትሮባንዶች የመግባት እንትኖች ይኖራቸዋል እና ይሄ ኬላ ደግሞ በየትኛውም መንገድ ላይ ከዚህ የሚያልፍበት እንትን የለም፣ ተሽከርካሪ ከዚህ ውጪ የሚያልፍበት መንገድ የለም። ስለዚህ ይሄ ኬላ ያለው እንትን እጅግ በጣም አስተዋጽኦ አለው። ይህንን ከመከላከል አንጻር ያለው አስተዋጽኦ ከፍተኛ ነው እና ብዙ ጊዜ ሲያዝ እኛ የምናያቸው ብዙ ነገሮች አሉ። እዚህ ኬላ ላይ ደግሞ ጥብቅ ፍተሻም ስለሚደረግ ክትትሉም ጥሩ ስለሆነ ያለው እንትን እጅግ በጣም ከፍተኛ እንትን ያለው የኬላው እዚህ ጋር የመሆኑ እንትን ራሱ ትልቅ አስተዋጽኦ አለ። ሰው ኃይል በቂ ነው። በየስድስት ሰዓት ነው የምንቀያየረው ሰራተኛ እንዳይደክም። ለምሳሌ እኛ ሁለት ሰው ሆነን ሁለት ሰዓት ላይ ገብተን ሰባት ሰዓት ላይ እንወጣለን። ሌላ ሰራተኛ ደግሞ ይገባል። ከዛ መጠን ደግሞ 12 ሰዓት ላይ እንገባለን እስከ 7 ሰዓት እንሰራለን። ተራ ተራ ሰዓታችን ጠብቀን በስርዓት ስራችን እየሰራ ነው። በባህሪው የኮንትሮባንድ መከላከል እንቅስቃሴ ውስብስብና ትክክለኛውን መረጃ በወቅቱ የሚጠይቅ እንደመሆኑ መጠን ጣቢያው ከፌዴራል ፖሊስ ጋር በቅንጅት ከመረጃ ስብሰባ ጀምሮ የክትትልና ቁጥጥር ስራውን በተገቢው እየተወጣ ይገኛል ተብሏል። በዚህ መስመር ያለው ኮንትሮባንዲስቶች በጣም ኢንፎርሜሽን አላቸው። እኛ ስንንቀሳቀስ ኢንፎርሜሽን እነሱ ጋር ደርሳል። በወደ በኩል በቃ ይከታተናሉ። እንዳልከው ደግሞ እኛም በሐዋሳም በዚህም በኮንትሮባንድ ክትትልም በኢንቴሊጀንስም ስፔሻል ኬዝ ጣቢያ ሰብሪ በጣም ኢንፎርሜሽን አለው። ሁሉም ነገር በደንብ ይከታተላል እና እንዳልከው አለው። ግን እኛ ደግሞ በልጠን ነው እየተገኘናለን። በጣም እየሰራን ነው። ለስራ ስንወጣ ውጡ ሲባል አብረን እንወጣለን። ወጥተን ሄደን ያለበት ቦታ ደርሰን እቃ ይዘን ነው የምንመለሰው ማለት ነው። ያው የተለያዩ ቦታ እንሄዳለን። ወደዛ ወደ ሰመን ቢሆንም ሁሉም ቦታ እንደርሳለን። ጥቆማ ከመጣ የትም ቦታ እንሄዳለን። ደርሰን ይዘን ነው እቃ የምንመጣው። ኮንትሮባንድ እንቅስቃሴ በመረጃ ተደገፈ ነው መሆን ያለበት። መረጃ ከሌለ ነጋዴ ካንተ በላይ ሆኖ ነው የሚገኘው። ስለዚህ በዚህ በኩል በመረጃ በጉምሩክም በኩል የራሳችን ኢንቴሊጀንስ አለ፣ ክትትሎችም አሉ፣ እኛም አለን። ፌዴራሎችም ተመሳሳይ በመረጃ በመሰባሰብ በጋራ ነው እየሰራን ያለን። ቅድም ያልኳቸው ነገሮች ወደ 3-4 መኪና የያዝነው በቅርብ ጊዜ በመረጃ ላይ የተደገፈ ተጨባጭ መረጃ። ያ ሲባል ምንድን ነው? መረጃ ሰጪዎች ሁሉም ትክክለኛ ነው እያለን የለም፣ እናጣራለን ትክክለኛነቱ። በዛ መልኩ ነው በቅንጅት እየሰራን ያለ ነው እና ነገር ግን እኛ ሌላ መንገድ ስንዘጋ ነጋዴ ደግሞ ሌላ መንገድ ያወጣል። እግር እግር መከተል ካልቻል ስራው በጣም ከባዶች ናቸው። እነሱ ሰውም ያደራጃሉ። አንዳንድ ጊዜ ከቅርብ ጊዜ እንደውም ያጋጠመ ምንድን ነው፣ ጥቆማ ደርሶን ከቤት ክምችት ለማውጣት ሄደን ነበር። አንድ ግለሰብ መጀመሪያ ጮኸ፣ ጠቅላላ ተከበብን። ምክንያቱም ሰው አደራጅተዋል በገንዘብ እነሱ ከእኛ በላይ ሆኖ ነው። ስንት እቃ ከተኩስ ልውውጥ ከተደረገ በኋላ ነው እቃውም ተጭኖ ሊወጣ የቻለው እና መረጃ ነው። ከመረጃ ከነሱ በላይ መሆን ከቻል
ስራው ብዙ የሚያስቸግር ነገር የለም። ነገር ግን መረጃ ከሌለ በቃ ምንም ትርጉም እዚህ በር ላይ ማለፍ ይችላል። መረጃ ከሌለና እሷ ላይ ቀጣይ ካለው ኢንተለጀንስ ክትትል ከፌደራል ፖሊስ እና ከክልሉ ልዩ ኃይል እና መደበኛ ፖሊስ ጋር ያው በቀናት ተቀናጅተን ለመስራት ያው እቅድ አቅደናል። በዛ መሰረት ነው አሁንም እየሰራን ያለን። ኮንትሮባንድ ክትትሎች ኢንተለጀንሲ ጣቢያ አስተባባሪ ከፌደራሎች ጋር ተቀናጅተን በስርዓት ስራችን እየሰራ ነው። በጫካ ሲገባ ኮንትሮባንድ ክትትሎችና ጣቢያ አስተባባሪዎች ኢንተለጀንሶች ይከታተላሉ። እኛ ደግሞ እዚህ ያለው በደንብ ፈትሸን ያለው ነገር ይዘን የሚያዝ ህገወጥ የሆኑ እቃዎች ይዘን ሞዴል ቆርጠን እንሸኛቸዋለን። እቃውን አስረክበን ማለት ነው። ከፌደራል ጋር ተያይዞ በጋራ ነው እየሰራን ያለ። ምክንያቱም የትኛው ማንኛውም ጉምሩክ ብቻው ወስዶ አንድ ፌስታል መያዝ አይችልም፣ አይቻልም። የጋራ ሰነድ አለን። በጋራ ሰነዱ መሰረት ፌደራልም ጉምሩክም ብቻው ማውጣት አይችልም። በጋራ ነው የምንወጣው፣ ከነሱም ከኛም ተቀላቅለን። ለስራው ግን ፍላጎት አላቸው። ስለ እውነት ካወራን ፍላጎትም በመረጃንም እያገዙ ነው ያለ። አሁን አንዳንድ ቦታ ላይ ጉምሩክ ብቻ ነው መረጃ የሚያመጣው። እዚህ መጥቼ ያየሁት ግን ፌደራሉም በራሱ መረጃ ተጣጥሮ ይመጣል። ወደ ተጨባጭ ቀይረን እያያዝነን ያለን ይሄ ቅንጅታዊ አሰራር በየጊዜ ነው። በ15 አንድ ቀን እንገመግማለን ከነሱ ጋር ያሉትን ክፍተቶች፣ ያሉት ጥንካሬዎች ክፍተቶቹ ላይ የሚመጡ ብለን እዛ ላይ እነጋገራለን። በዛ እየፈታንን ያለን ከእነሱ ጋር ያው እስካሁን ድረስ ተግባብተን እየሰራ ያለን። እቃ ሲመጣ የተለየው መኪና ሲመጣ ሁን ተለ ሸራ አስሮ መጣ መኪና አለ፣ ያ ሸራ እናስፈታለን ከእነሱ ጋር በስምምነት በመኪናም በማስወጋት በመፈተሽ አብረን የምንፈተሸው አብረን እናስወጋለን። እቃ ካለ እናወርዳለን፣ የሌለው መኪና እናሳልፋለን። አዳባ ጉምሩክ መቆጣጠሪያ ጣቢያ ይህንን መሰል ውጤታማ የኮንትሮባንድ መከላከል ስራ ከመከወን ጎን ለጎን በየዓመቱ እያደገ የመጣ ቀልጣፋ አገልግሎት አሰጣጥና የገቢ አሰባሰብ አቅምን ፈጥሯል። እንቅስቃሴያቸው አሪፍ ነው። ያው ባለው ነገር ስንሄድም ስንመጣም ብዙም መጉላላት የለውም። ፍተሻ ቶሎ ይደረግልናል። አስቸጋሪ ነገር አላየሁበትም እስካሁን። ባለው ነገር ጥሩ ነው። የጭነት መኪኖች ላይ ምናምን የተወሰነ ሰርች ያለው እና ከ10 ዓመት በላይ አሳልፍ ያለው የኬላው መስተንግዶ አሰጣጥ እጅግ በጣም እኔ ባየውባቸው ጊዜያቶች ከቀን ቀን እየተሻሻለ ነው። መጣን ኦልሬዲ ወዲያው ነው በቃ መስተንግዶ ተስተናግደን ያለው ነገር ታይቶ ወዲያው ነው እንትን የምንለው። ከ10 ደቂቃ በላይ ቁሜ አላውቅም። እነዚህ ባለው ነገር ቶሎ ፍተሻ ይደረግላል። መኪና እናንተ ለፍተሻ አዘጋጅተህ መጠበቅ መቆም ነው የሚጠብቁበት። ያን ያህል ችግር አላየሁበትም በእኔ በኩል። ለ2014 ያቀር ነው 34 ሚሊዮን ይሰበስባለን ብለን ነበር ያቀር ነው። አሁን 7ኛ ወር ላይ ያለ ነውና 25 ሚሊዮን 800 ሺህ 619 ብር ነው በዚህ ወር ያጠናቀቅ ነውና ባጀታችን ለመዝጋት ወደ 9 ሚሊዮን አካባቢ ነው የሚቀረን። በእርግጠኝነት እንሸፍናለን ብዬ ነው የማስበው። ከዛ በላይም ይሰበስባለን የሚል እቅድ አለንና አሁን በጀመር ነው በተለይ ቅርብ ጊዜ በጀመር ነው ቅንጅታዊ ስራ ከዛ በላይ መስራት እንችላለን ብዬ ነው የማስበው። በቀጣይም መቆጣጠሪያ ጣቢያው በገቢ አሰባሰብ ላይም ሆነ በኮንትሮባንድ መከላከል ስራው ከዚህ በላቀ መልኩ ውጤታማ እንዲሆን እንደ ዘመኑ ያደገና የዘመነ ቴክኖሎጂ ብሎም ዘርፉ የሚፈልገውን ቁሳቁስ ማግኘት ይገባዋል ተብሏል። ከስራው ክብደቱ ጋር ታይዞ ስለ እውነት ካወራን አስቸጋሪ ነው። አሁን አጋጣሚ ዛሬ መጣችሁ፣ ትላንት የሆነ ኦፕሬሽን ነበረ። ኦፕሬሽኖቹ ላይ የሆነ አክሲደንት አጋጠመን። ከመኪና መገልበጥ ጋር ተያይዞ የተወሰኑ አንድ ሶስት አባሎች ትንሽ ተጎድቶብን ነበሩ። እነሱ ነው ሆስፒታል አድርሰን ስንመለስ ነው እናንተ የመጣችሁትና የህይወት መሰረትነት የሚጠይቅ ስራ ነው። ምክንያቱም ሩጫ ነው። እዛው ልክ ደግሞ መኪናው ከእኛ ጋር የሚሄድ መኪና አይደለም። እስካሁን ድረስ እቃ ሲመጣ ሸራ ያሰረው መኪና ከመጣ እናስወጋለን። ያው አሁንም ፍተሻ ሌላ እቃ ቢጨመር
ማውጊያ አለ። በማውጊያ እናስወጋለን። ማውጊያ ይዞ የሚወጣው እቃ አለ። ከስር ለምሳሌ ያለው ነገር በማውጊያ ብቻ ተወግቶ የሚያልፍ እቃ ሌላ እቃ ሌላ አሁንም መርምሮ የሚያወጣ እቃ ብመጣ የተለያየ ነገር ከስር ብኖር አሁን ባንክ ቤት የተለያዩ ነገር አለ። ባንክ ቤት ሲገባ ኪሱስ ምን እንዳለ ብረት የሚያሳይ ብረት አለ። ልክ እንደዛ እዚህ ጋም ውስጥ ያለው ንብረት ብረት ነገር ካለ ከማውጊያ እንትን ብሎ ስለሚወጣ መርምሮ የሚያገኝ ነገር ብረት ብመጣ የተለያየ አማራጭ አለ ብረን እንወስዳለን። ስልጠናውም በየጊዜ ቢሆን የተራራቀ ሰዓት ባይሆን ለምሳሌ በየአንድ ወር ቋሚ ወይ በሁለት ሳምንት እንደዚህ እንደዚህ ያደርግ ያለው ነገር እንደዚህ እንደዚህ ነው፣ እንደዚህ መሆን አለበት፣ ኮንትሮባንድ ህገወጥ እቃ እንደዚህ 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 ይዘን ወይ ደግሞ መከላከል አለብን እንደዚህ እንደዚህ የሚሆን በየጊዜ ቢሰጠን ወይ በየሁለት ወር በየሁለት ሳምንት እንደዛ ነገሮች ለምንድን ነው ለእኛም ኮንፊደንስ ይኖረናል፣ ለእኛም ኮንፊደንስ ይጨምራል። ህገወጥ እቃም በዛም ይቀንሳል፣ ኮንትሮባንድስም በዛም ይደክማል፣ ሀገራችንም በዛ እድገት ይመጣል። በተቻለ መጠን እንቅስቃሴ ያለባቸው ኬላዎች ገቢ ይገባል ተብሎ የሚገመቱ ኬላዎች ላይ መኪና ማጥፋት ያለባቸው በክራይ ተደራሽነት የለው። ምክንያቱም ቅድም ያልኳቸው ችግሮች አሉ። ነገር ግን በቋሚነት መኪና ብኖር ፍሰት ያለበት አካባቢ የተሻለ ገቢ ይገባል፣ የተሻለ እንቅስቃሴ ይደረጋል፣ ኮንትሮባንዶችንም ለመግታት ያስችላል ብዬ ነው የማስበው። ተሽከርካሪ በሌለበት ገና መኪና ደቅ ክራይ ጠይቀን ፍላጎታቸው እስከሚያሳውቁን ኮንትሮባንዲስቱ ሁለት ሶስት መኪና ሊገባ ይችላል። የእኛ ግን እዚህ ግቢ ቢኖር ቀጥታ መረጃው እንደደረሰ ወጥተን ልናስቀረው ስለምንችል መኪና ወሳኝ ነገር ነው። ለጉምሩክ እንቅስቃሴ ያለባቸው ከላ ላይ ግዴታ ነው ብዬ ነው የሚወስደው። ቀጣይ በዛ መልኩ መንግስትም ያው ቅርንጫፉ የሚችለውን ያክል እያገዘን ያለ ተቋሙ በዛው ልክ ነው። ግን ቀጣይ ከዚህ የተሻለ እንቅስቃሴ ማን ነው ስራ ለመስራት ከተፈለገ ግን ፍሰት ያለባቸው አካባቢዎች መኪና በቋሚነት ቢመደቡ ጥሩ ነው ብዬ ነው የማስበው።